በ2013 ዓመተ ምህረት የጸለምት ወረዳ ለስምንት ወራት በአምባገነኑ ቅጥረኛ ወታደሮችና በአማራ ተስፋፊ ኃይሎች ስር በነበሩበት ጊዜ ማንነታቸው ለማስቀየር ብዙ ግፎች እየተፈጸመባቸው የቆየ ሲሆን ጀግናው የትግራይ ሰራዊት በእናቶች ዘመቻ በጠላቶች ላይ በወሰደው ጥቃት ሐምሌ 6 ቀን 2013 ዓመተ ምህረት ማይጸብሪ ከተማ ጨምሮ ወረዳዋ ሙሉ በሙሉ ነጻ እንደወጣች የሚታወስ ነው። በዚህ መሰረትም የማይጸብሪ ከተማ ነዋሪዎች ወረዳቸው ከጠላት ነጻ የወጣችበት አንደኛ ዓመት በተለያዩ ዝግጅቶች አክብረዋል። የማይጸብሪ ከተማ ነዋሪዎች ጠላት ሙሉ በሙሉ ተደምስሶ እስኪወጣ ድረስ በተስፋፊ የአማራ ኃይሎችና የፋሽስት የአብይ ቅጥረኛ ሰራዊት በህዝቡ ላይ ግድያና ዝርፊያን ጨምሮ በማንነታቸው ከፍተኛ ግፍ እንደደረሰባቸው ተናግረዋል። በጣም ከባድ ግፍ ፈጽመውብናል። ሳናስበው ከቀዩዋችን ተፈናቅለን ብዙ ስቃይ አሳልፈናል። ከቤተሰቦቻችን ከልጆቻችን ተለያይተናል። ይሁን እንጂ አሁን ሁነን ስናየው በጣም ደስ ብሎን ቀኑን እያከበርነው ነው። አርባት አይነት ወታደራት የምንሄረው እዚህ ነያም ሐራ ማለት በጦርነት ወቅት በዚህ አካባቢ ብቻ አራት የተለያዩ ኃይሎች ናቸው የነበሩት። አንደኛው ፋኖ የሚባል ያልደከመበት የሚዘርፍ የሚበላና ንጹሃን ዜጎችን የሚያሰቃይ ሲሆን ልዩ ኃይል፣ መደበኛ ፖሊስና የፋሽስት ቡድን ወታደሮች ጨምሮ ነበር እዚህ የነበሩት። እነዚህ ኃይሎች እየተባበሩ በህዝብ ላይ ከፍተኛ ግፍና ስቃይ ያደርሱ ነበር። በዚህ ስቃይም በርካታ ወጣቶች ወደ ትግል ይቀላቀሉ ነበር። ሰራዊቱ ከነበረው ስቃይ ሲያወጣቸው የሚያደርጉት እስኪጠፋቸው ነበር በደስታ ያዘለሉት። ከጨለማ ወደ ብርሃን የተሸጋገርንበት ልዩ ቀን ነበር። ያን ሁሉ የመከራ ጊዜ አልፎ የሰላም አየር ለመተንፈስ መብቃታቸው የተሰማቸውን ደስታ የገለጹት ነዋሪዎቹ አሁንም የሰላም አማራጭ የማይቀበሉ ከሆነ ከበባና ክልከላው ለመበጣጠስ ከሰራዊታችን ጎንነን ብለዋል። የማይጸብሪ ከተማ ከንቲባ አቶ ፍስሐ ግዴ በበኩላቸው የአማራ ተስፋፊ ኃይሎች ከተማዋ በተቆጣጠሩበት ጊዜ በንጹሃን ዜጎች ላይ ብዙ ግፍና ሰቆቃ ይፈጽሙ የነበረ ሲሆን በጀግናው የትግራይ ሰራዊት ግን ጠላቶች ሙሉ በሙሉ ተደምስሰው የህዝቡ ነጻነት እንደተረጋገጠ ገልጸዋል። ወራሪዎችና ተስፋፊ የአማራ ኃይሎች ጊዜ አግኝቶ የበላይ ሆነናል ባሉበት ጊዜ ለማይጸብሪ ከተማ ነዋሪዎች ብዙ ግፍና በደል አድርሰዋል። ህዝባችን በቋንቋው እንዳይናገር፣ እንዳይማር፣ ሃይማኖቱ፣ ባህሉ እንዳያከብር ተከልክሎ ግዛታችን እስከ ተከዜ ምላሽ ነው ተብሎ ከወንድሙ ከትግራይ ህዝብ ተቆራርጦ ማንነቱ እንዲለውጥ ብዙ ግፍ ደርሶበታል። ይሁን እንጂ ማንነት የማይሸጥና የማይለወጥ በመሆኑ የማይጸብሪ ከተማና የወረዳው ነዋሪዎች ለጠላቶች አሜን ብሎ አልተገዙም።